إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام، إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وأحسن الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إذا مقدمة زئاء مقدم مالتي كل جزء أب درسي قن أب خطبة أب بدري تبهل خطبة الحاجة تسمي ويكا خطبة ابن مسعود. إذا مقدم زئاء كل جزء تلقاقي ما وتتحسنات أون زيادة أخبرها لنا إن شاء الله نزا مقدم زئاء كنتركم أين مالتي. إن الحمد لله بجمرع بمتاه الجمرع لا مالتي بمسكانا رقت كل مسكانا نحادي الله نعون مسكنو كابون حجز نحتت بؤو نحجز، ونستغفره كابون محرت نحتت كابتي كي تكبرات نفسنا ون كابتي كل كي تكبراتنا ون نب قويتا نب الله نعقب الله نمجد حقي زحبرون زمرحون فتصم أي تفئني زطفؤون يلن الله زطفؤون زآليون دماء فتصم ناب مجد حقي زمرحو يلن أتي الله نسو بحقي حالي أملخو زقبؤو كم مخانون بينو شركاء زيبلو تداراقي زيبلو كم مخانو لمسكر كم أون محمد صلى الله عليه وسلم بارئ لأخ كم مخانون لمسكن تحرئو تن سلست آية يمة عمالتيو سنكا تقدميتي. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون تبل مالت أو أنتم زآمنكم كاب قويتاهم ناي بحقي فرهات فرهو ناي بحقي أمنقهم أبمنقق قطاعي قويتاهم مكلا خالق بورو ኣብዚ ተቕዋም ፍርሃት ረብን እውን ቀፅሉ ክሳዕ እታ ሰዓት ሞት ትመፀኩም ክትሞቱ ከለኹም ድማ ኣብ መገዲ ሓቂ ኣብ መገዲ እስልምና ፅንሑ ኢኹም
ولا تموتن إلا وأنتم مسلمون. تا خالأيت آية دما الله سبحانه وتعالى يا أيها الناس لجميروا مالتيو أو أنتم سبات كلهم سمالتيو ترأيتم أمنتي كنتن ذات صوعت زياء نخلوا يتصوع زلا يا أيها الناس اتقوا الله أو اتقوا ربكم. يا أيها الناس اتقوا ربكم قويتاخم كاب أفره እቲ ዝኸለቐኩም እቲ ዝፈጠረኩም ካብ ሓንቲ ነፍሲ ማለት ካብ ኩላህና ከመይና ካብ ኣደም ዓለይ ሰላም ካብ ሓንቲ ነፍሲ ተኸሊቕና ወኸለቀ ምንሃ ዘውጅሃ ካብዛ ነፍሲ እዚኣ እውን እታ ፅምዳ ዝኸለቐላ ዘውጅ ማለት ፅምዲ ማለት እዩ ካልኣይካ ማለት እዩ ንኣደም ዓለይ ሰላም ካብ ጎኑ ካብኡ ሰበይቱ ፈጢሩሉ ማለት እዩ ብድሕሪኡ ወበث ምንهማ ርጃላ ከثራ ወኒሳء ብድሕሪኡ ድማ እንቲ ዘርኢ ሰብኡትን ደቂ ኣንስትዮን ደቂ ተባዕትዮን ተወሊዱ ማለት እዩ فالله ስብሓንه و እቲ ዝኸለቐኩም ጎይታኹም ንዕኡ ፍርህዎ ካብኡ ተጠንቀቁ ይብለና ማለት እዩ واተق الله اለذ ተሳأሉوነ ብه والኣርሓም ከምኡ ውን الله سبحانه وتعالى እቲ ننحتكم تتحتتسلو زلخم قويتا كابون فره والأرحام كمون تي زمدناخم تي سبكم كيتر السعو مالتيو حونتكم آي تبتخو إزم لنا زلو تتنقو الله سبحانه وتعالى أرحام مالت أمونغو دك سبات زمدناتات قيريو إز زمدناتات زي كحلوكم زلوا إن الله كان عليكم رقيبا الله سبحانه وتعالى دماني كتعت لكم يخلوا تقبراتكم تيت المعات أن تيت قبركم زلوكم يفلطوا إيو تسأل سيت آية دماني يا أيها الذين آمنوا لا تجمر أو أنتم إذا آمنكم بالله اتقوا الله كابوا يتاخم فرهوا كابوا تتنققوا أمنقوا قطاع ኣላህን ኣብ መንጎ ኹምን መከላኸሊ ዋልታ ግበሩ ሰናይ ዘረባ ድማ ተዛረቡ ቕኑዕ ዘረባ ተዛረቡ ምእንቲ ኣላ ስብሓን ወተዓላ ኩሉ ተግባራታትኩም ክዕርየልኩም ክቕናዓልኩም ዝንብታትኩም ክድምስሰልኩም ክምሕረኩም ክነፈልኩም ንጎይታን ኣይ ማለት ንኣላ ስብሓን ወተዓላን ንልኡኹን ዝምእዘዝ ድማ እዚ እቲ ብሓቂ ኣዝዩ ዓብ ዝኾነ ዓወት እተዓወተ እዩ ፈቀድ ፋዘ ፈውዘ ዓظማ ወመን ይጥዕ ላሃ ወረሱላሁ ፈቀድ ፋዘ ፈውዘ ዓظማ ኣብ ምእባዓድ እምበኣር ከስትብል ሽዑ እቲ ፈኢነ ኣስደቀ ልሓዲስ እቲ ዝቐንዐ እቲ ሓቂ ዝኾነ ዘረባ ኣብይ ኢኻ ትረኽቦ ኣብ ክታብ ኣላ ኣብ ቁርን እቲ ዝበለፀ ሃዲ ማለት እቲ ዝበለፀ መንገድን መምርሕን ድማ ናይ መን እዩ ናይ ሙሓመድ صለ ላሁ ዓለይህ ወሰለም መምርሒ እቲ ዝኸፍአ ነገር ከዓ ኣብ ዲን ልእስላም ኣብቲ ዲንካ ሕደሳ ክትገብር ዘየድሊ ኣላ ስብሓን ወተዓላ ዘይበሎ ነቢና ሙሓመድ صለ ላሁ ዓለይህ ወሰለም ዘይበልዎ ኣብቲ ዲን ባዕልኻ ሕደሳ ጌርካ ከተምፅእ እዚ እውን ጌጋ እዩ ወኩሉ ሙሕደተትን ቢድዓ ሕደሳ ኣብ ዲን እውን ኣብ ሃይማኖትካ ሕደሳ ሓድሽ ነገር ከተወቱ እዚ ቢድዓ ይስሜ እቲ ቢድዓ ድማ ኩሉ ቢድዓ ድማ ዝኾነት ቢድዓ ትበሃል ጥፍኣት እያ ጥፍኣት እንተ ደኣ ኮይኑ ድማ ናበይ ዝመርሓካ ናብ እሳት እዩ ዝመርሓካ እዚ እዩ ናይዛ መቕድም እዚኣ ትርጉም እንሻ ላ ተረዲኣትኩም ክትከውን ተስፋ እገብር ዝኸበርኩም ኣሕዋት ኣሰላሙ ዓለይኩም ወረሕመት ላሂ ወበረካቱ درسنا إن شاء الله أحاديث الأربعين النووية الإمام شرف أو يحيى بن شرف النووي زأكبهم ببعينتهم أدليتي زبلهم أحاديث النبي صلى الله عليه وسلم أبحاد كتاب كلهم أربع أحاديث أو أربع كنتان حديث سخونه زأكبهم نزم أحاديث زيهم إن شاء الله ክንወስዶም ኢና ማለት እዩ እዞም ኣሓዲስ እዚኦም ካብ
كتاب قواعد وفوائد من الأربعين النووية لمؤلفه ناظم محمد سلطان السباهلي سوتي نزي أحاديث زي تنتني طبعا بزحات يوم تنتين موغن زي كتاب زي نتي كل زحالفة كتابتي كل آخ آخبو سل زترنفة إن شاء الله بزو كتاب زي تختلنا تن أربع أحاديثنا إلى نبينا محمد صلى الله عليه وسلم الإمام النووي زأكبا نعا إن شاء الله كم درس قيرنا سمون سمون نخن وسلن إن شاء الله ربي خدق فنان حوزنان دعانا قبرنا إن شاء الله تعالى لومي أفتي كداماي حديث كان أتوينا مالتيو حديث الدماء حديث إنما الأعمال بالنيات تباهل الزفلات وإقاء حديث أمير المؤمنين عمر بن الخطاب زب محلل في حديثه إن شاء الله وخنجم مرنا. يقول هذا الحديث الحديث الأول عن أمير المؤمنين أبي حفص عمر بن الخطاب رضي الله عنه قال سمعت رسول الله صلى الله عليه وسلم يقول إنما الأعمال بالنيات وإنما لكل امرئ ما نوى فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله ومن كانت هجرته لدنيا يصيبها أو امرأة ينكحها فهجرته إلى ما هاجر إليه رواه البخاري ومسلم. إذا حديث زي مجمع إن شاء الله بحسر زبالة ترقم كن ترقم وإنا دعرئوا أسفحنا نتنتنا إن شاء الله تعالى. عمر الخطاب رضي الله عنه يبل أنا كاب نبينا محمد صلى الله عليه وسلم إذا قال إذا خلو سمع كل تكبرات بنيا ترائي يزخون خلو ودسبون تا زنية تا زأمة تا ترائي يزركب هجرانات مالت فلسطو كاب عدي ناب عدي خاب مكان مدينة افتكزي نبينا محمد صلى الله عليه وسلم زنبر مالتيو لله ورسوله ترآن لله أنت الله سبحانه وتعالى آخر ديولون فتوت نبينا صلى الله عليه وسلم ديولون عمون خارك بنت دعا هاجروا إذن سبزي تا فلسطناتو تا سدتو لأجرا مالت ناي لله سبحانه وتعالى الله سبحانه وتعالى دماني أجرا خطب الله انت دعا هجراناتو فلسطناتو خآم أنت نقل لنا الدنيا طغم نخركب كوينو ويون سبيتي ديليو نخبر عوا حاسبونا بقى كاب عدنا بعدي زخديتها فلسطناتو كمتا دليتون كمتا نياناتون يا تقصروا له مالت ناي الدنيا تلاقوينا ناي آخرة أجرية بلان انت دقى ناي آخرة دليت ناي فتوت رداء الله سبحانه وتعالى خوينو دمى تي أجروا خركبكم مخانو النبي صلى الله عليه وسلم بذا حديث زي يحبرنا مالتي بذا حديث زي أسلمنا عبي بوتاز اللو خنياتو الإمام الشافعي بالحديث النية يدخل في سبعين بابا من أبواب الفقه وما ترك لمبطل ولا مضار ولا محتال حجة إلا لقاء الله تعالى إذا حديث زي يبلو الإمام الشافعي بزح أرستي ناي فقه زاد تويو سبعة إلى مالتي مخنياتو بزحكم مخانون خطأ وصمالتي وفتم لماني إذا حديث زي نزخون سب مكاتعي أجد فلون انت لقى دليتو انتايكم مخانو الله سبحانه وتعالى سلز فلطو إذا سب زي بذا حديث زي نيانات دليتنات بؤز سلز وسن تأجري يرخبو دو أي رخبون إذا حديث زي أبريه ومالتي سلزي بزوحات علماء كان بعد الإمام الشوكاني يبلو إذا حديث زي حادخفتي
መሰረታት ናይ እስልምና እዩ። ዳርጋ ሓደ ሲሶ ናይ ቅልሚ ናይ ፍልጠት ዝሓዘለ እዩ ይብሉ ማለት እዩ። ስለዚ እዚ ሓዲስ እዚ ገለ ሰባት እውን ወላ እውን ንበይኑ ክታብ ጌርካ ንክትገልፆስ ኣድላይ ይብሉ ማለት እዩ። ምክንያቱ እዚ ሓዲስ እዚ ዓብዪ ኣርእስቲ ዝሓዘለ ስለ ዝኾነ ኣብ ኩሉ ናይ ሸርዕታት ወይ ከዓ ኣርእስትታት ናይ እስልምና ስለ ዝኣቱ ከምቲ እንሻ ላ ኣብ ዝመፅ ዘሎ ትንተናና ማለት ክንሪኦና ከመይ ገይሩ ከም ዝኣቱ ይብል እዚ ሓዲስ እዚ መጀመርያ ቃል ሒዝዎ ዘሎ ኢነማ ልኣዕማሉ ብንያት ኢነማ ክትበሃል ከላ ኣብ ቋንቋ ዓረብኛ ቃሉ ሃذ ዩፊድ ልሓስር ልሓስር ማለት ሲ እቲ ዝጥቀስ ዘሎ በዚ ተሓፂሩ ማለት እዩ በዚ ተጋሪዱ ማለት ካብኡ ኣይወፅን እዩ። ኢዘን ዝኾነ ይኹን ተግባር ሲ እነቢ صለ ላሁ ለ ወሰለም ካብዚ ኣይወፅእን እዩ ኢሎም ማለት እዩ። ካብ ምንታይ ካፍቲ ዝተሓሰበሉ ወይ ከዓ ካፍቲ ንያናቱ ኣይወፅን እዩ ማለት በቲ ንያናቱ ጥራይ እዩ ዝኸውን። ኢዘን እዚ ጥራይ እዩ ማለት እዩ ብማዕና ኢነማ ክንብል ከለና ከላስቲ ጉዳይ እዚ ጥራይ እዩ ማለትና ኢና። ፈኢዘን ወማዕና ልሓስር ቃል ልዑለማ ሁወ እስባት ልሕኩም ፊ ልመذኩር ወነፍይሁ ዓማ ዓዳ ማለት እቲ ሓስር ክብሉ ከለዉ ሕጂ ብቋንቋ ዓረብ ነዚኣ ክትንትንዋ ከለዉ ማለት እቲ ዝወሃብ ፍርድን ውሳነን ጥራይ ነዚ እዩ ዝኸውን ካብኡ እውን ኣይወፅዕን እዩ ማለት እዩ። ፈኢዘን ሓሰርተሁ ሓፂርካዮ ማለት እዩ ሓፁር ጌርካሉ ደረት ጌርካሉ ማለት ካብኡ ኣይወፅን እቲ ዝወሃብ ንዑ ጥራይ እዩ እቲ ዝወሃብ ፍርድን እቲ ዝወሃብ ውሳነን ኢነማ ልኣዕማል ክበሃል ከሎ ሕጂ ኩሉ ተግባራት ይኣትዎ ማለት እዩ። ብኣካልካን ብመልሓስካን ብቓልካን እትብሎ ኩሉ ይኣቱ ማለት እዩ። ጥራይ ናይ ተግባር ክበሃል እከሎ ብኣካላትካ ትገብሮ ጥራይ ኣይኮነን፣ ናይ ምቅስቃስካ ናይ ንጥፈታትካ ጥራይ ኣይኮነን። እንታይ ደኣ ምስ እውን ናይ ቃል እውን ይኣቱ ማለት እዩ። ምክንያቱ ቓልካ እውን ኣላ ስብሓን ወተዓላ እቲ ትብሎ ካብ መልሓስካ ዝወፅእ ኣጅሪ ስለ ዝኸትበሉ እንተ ደኣ ጌጋ ኮይኑ እውን ዘንቢ ስለ ዝፀሓፈሉ ኢዘን ቃላውን ተግባራውን ኩሉ ዘማልአ ይኸውን ማለት እዩ። ንሓደ ነገር እውን ክትገድፎ ከለካ ጥራይ ክትገብሮ ዘይኮነ እውን ክትገድፎ ከለካ እውን ኣብኡ ይኣቱ ማለት እዩ። ክግደፍ እንከሎ ሓደ ነገር ኣብኡ እውን ይኣቱ። ስለምንታይ እቲ ምግዳፍ እውን ንያ ስለ ዘድልዮን ሊላህ ልካ ዲካ ትገድፎ ዘለካ እንተ ደኣ ሓራም ነገር ኮይኑ እንተ ደኣ ረቢ ዘይፈትዎ ነገር ኮይኑ ክትገድፎ ከለካ ስለምንታይ ትገድፎ ኣለካ? ስቑኢልካ ዲኻ ገዲፍካ ዘይተገደስካሉ ኮይንካ ወይስ ኣላ ስብሓን ወተዓላ ዘይፈትዎ ስለ ዝኾነ ኢኻ ገዲፍካ? እዘን እቲ ምግዳፍ እውን ይኣቱ ጥራይ ተግባር ምግባር ዘይኮነስ እሞ ከዓን ገለ ነገር እውን ክትገድፎን ከለኻ ከይትቐርቦን ከለኻ ውን እዚ እውን ኣብኡ ይኣቱ ማለት እዩ። ቃል እብን ዓባስ ረዲ ላሁ ዓንሁ ፊ ተፍሲር ለዓሊ ኣዕመሉ ሳሊሓ إنه قول لا إله إلا الله كما أن الترك من الأعمال لأنه عمل اختياري وهو يختلف باختلاف النيات فإن ترك الشرك لله يثاب على الترك وإن ترك الخير الواجب بلا عذر فهو شر ويلام. ابن عباس بن رضي الله عنه حال خفتم أصحاب النبي بزعب قرآن ብዙሕ ዕልሚ ዝነበሮ ማለት እዩ ዓብዱላ ብን ዓባስ ነዛ ኣያ እዚኣ ብዝያዳ ኣብ ቁርን ኣብ ተፍሲር ቁርን ሓብር ልኡማ ይበሃል ነይሩ ማለት እዩ። ብተፍሲር ውሩይ ዝኾነ እዩ ነይሩ ዓብዱላ ብን ዓባስ ካብቶም ኣስሓብ ነቢ። ለዓሊ ኣዕመሉ ሳሊሓን ትብል ኣያ ፍስራ ከሎ እንታይ ይብል? እዚኣ ቃል ላኢላሃ ኢላ ላህ እያ። እዘን ተግባር ኣልዓመል ቃል ከም ዝኣትዎ በሪሁልና ማለት እዩ። ከምኡ ውን ይብል ዓብዱላ ብን ዓባስ ከማ ኣነ ተርከ ምና ልኣዕማል እቲ ምግዳፍ እውን ተግባር እዩ ዝቕፅር ለኣኖ ክትገድፎ ከለኻ ባዕልኻ ፈቲኻ መሪፅካ ኢኻ ትገድፎ ዘለኻ። ስለዚ ከምቲ ንያኻ ከምቲ ሓሳብካ ይኾነልካ ማለት እዩ ከምቲ ሓሲብካዮ ዝነበርካ። እንተ ደኣ ሽርክ ምስ ኣላ ስብሓን ወተዓላ ሽርክካ ምግባር ሊላህ ኢልካ እንተ ደኣ ገዲፍካዮ ኣጅርለካ ማለት እዩ። ኸይር ሰናይ እንተ ደኣ እውን ገዲፍካ ብዘይ ገለ ምኽኒት ኣጉዲልካ ማለት እዩ። ስለዚ እቲ ምግዳፍ እውን ኣጅርን ዘንብን ከም ዘለዎ ንርኢ ማለት እዩ። በል ከማ ጃ ከሊክ ሓዲ ቁድሲ ኣላ ስብሓን ወተዓላ የቁል ኢذ ኣራደ ዓብዲ ኣን ያዕመለ ሰይአ ወኢን ተረከሃ ምን ኣጅሊ ፈክትቡሃ ሓሰና
ኣብቲ ሓዲስ ቁሲ ዝመፀ ኣላ ስብሓን ወተዓላ ይብል እንተ ደኣ ባርያይሲ ሕማቕ ጌጋ ዘንቢ ክገብር ሓሲቡ ነይሩ ዳኽራይ ግን ሊላህ ኢሉ እንተ ደኣ ነዚ ነገር እዚ ፀንጢንዎ ኣላ ስብሓን ወተዓላ ይብል ኢዘን ሓሰና ኣጅሪ ክተብሉ ይብል ማለት እዩ። ሕጂ እንታይ ገይሩ? ሓንቲ ዝገበሮ ነገር የለን፣ ተንቀሳቀሶ ነገር የለን ብኣካላቱ። እነማ እንታይ ገይሩ? ገዲፎ ነቲ ሸር፣ ነቲ ሕማቕ፣ ነቲ ጌጋ ሓሲቦ ዝነበረ ድረቢ ፍሪዩ ስለ ዝገደፎ ስለ ዘይገበሮ እዘን ኣላ ስብሓን ወተዓላ ሓሰና ክተብዋ ኢሉ ማለት እዩ። ጠብዓ እነማ ልኣዕማሉ ብንያት ክበሃል እንከሎ እውን እንታይ ማለትና ይብሉ ማዕናሃ ኣብዚ ሕጂ ዘይተጠቕሰ ነገር ኣሎ ማለት እዩ። ኩሉ ተግባራት እኮ ጥራይ ብንያ እዩ ክብለና ከሎ እነቢ ስለ ላሁ ለ ወሰለም። እንታይ ማለት እዩ? እቲ ስሓት ልኣዕማል እቲ ተግባርካ ቕኑዕ ንክኸውን ቅቡል ንክኸውን ኣብ ቅድሚ ኣላ ስብሓን ወተዓላ ብንያ ጥራይ እዩ ማለት እዩ። እዘን ስሓት ልኣዕማል እዚኣ እቱቲ ማለት እዩ። እዘን እቲ ተግባርካ ቅቡል ንክኸውን ቅኑዕ ንክኸውን ኣብ ቅድሚ ኣላ ስብሓን ወተዓላ ብምንታይ እዩ ዝውሰን? ብንያ እዩ ዝውሰን። ናልባሽ ስኻ ፅቡቕ ስራሕ ትስርሕ ትህሉ ግን ንያኻ ንር ኣይኮነን ንኻልእ ንሕማቕ ሓሳብ እተ ነይሩ ኮይኑ ር ኣይቁፀርን እዩ። ዳሕራይ እውን ነቢ ስለ ላ ሰለም ኢሉ ወኢነማ ልኩል እምርእን ማ ነዋ። እዘን ኩሉ ወዲ ሰብ እውን ዝኾነ ሰብ እውን ከምታ ዝነየታ እየ። እንተ ደኣ ንፅቡቕ ነይቱ ነይሩ መን ነዋ ሸይአን የሕስሉ ለሁ ሰዋእን ዓሚለሁ ኣው መናዓሁ ዓንሁ ማኒዑን ይዕደሩ ብኢ። ንሰናይ ሓሲቡ ዝነበረ ኣላ ስብሓን ወተዓላ ኣጅሪ ኸትበሉ እዩ። ገይርዎ ወላ እውን ብሸሪዓዊ ምኽኒት ኣይግበሮ ኣላ ስብሓን ወተዓላ ኣጅሩ ኣይሕድጎን እዩ ኣይሕርሞን እዩ። ምክንያቱ ሓድሓደ ግዜ ብንያኻ ጥራይ ኣብኡ ከለካ እንተ ደኣ ሓንቲ ነገር ንኽትገብራ ሓሲብካ ሃቂንካ ኣሚድካ ነርካ ግን ገለ ጥፋት ኣጓኒፉካ ዑዝሪ ኣጓኒፉካ ኣላ ስብሓን ወተዓላ ከም ዝገበርካ ይቆፅረልካ ማለት እዩ። ወምን ዛሊክ ቆውሉ ነቢ ስ ሰለም እቲ ካብቲ ዝተጠቐሰ ብዛዕባ እዚ ጉዳይ እዚ لا حسد إلا في اثنتين ابن نبينا محمد صلى الله عليه وسلم رجل آتاه الله مالا وعلما فهو يعمل به أو فهو يعمل بعلمه في ماله وينفقه في حقه ورجل آتاه الله علما ولم يؤته مالا فهو يقول لو كان لي مثل مال هذا عملت فيه مثل العمل الذي يعمل فهما في الأجر سواء. إذا حديث النبي صلى الله عليه وسلم يبلو كافتي والدسب ነነውሕዱ ኣነስ ከምዚ ተዝህልዎ ነይሩ ዝብለሉ ነገራት ዝብለሉ ነበረ ነገራት የቁል እነቢ ስለ ላ ለ ሰለም ሓደ ሰብ ገንዘብ ሂብዎ ማል ሂብዎ ዕልሚ ሂብዎ እሞ ክትሪኦም ከለኻ እሱ ከዓ እቲ ዕልምናቱን ገንዘብናቱን ኣብ ኼር ከጥፍኦ ከሎ ክትሪኦም ከለኻ ሕጂ እንታይ ትብል ንስኻ? እዋይ ኣነ እውን ልክዕ ከምዚ ሰብ እዚ ገንዘብ ነይሩ ንተዝኸውን ከምዚ ሰብ እዚ እውን ማል ነይሩ ንተዝኸውን ሲ ኣብ ሰናይ ኣብ ኼር መጥፋክዎ ነይረ ኢልካ ክትህቅን ክትሓስብን ከለኻ ኣላ ስብሓን ወተዓላ ንዓኻ እውን ልክዕ ከምቲ ሰብቲ ከምቲ ኼር ዝገብር ዘሎ ብተግባር እስኻ በትንያኻ ልክዕ ከምቲ ናቱ ኣጅሪ ትረክብ ኢኻ ኢሎም ነቢ ስለ ላሁ ዓለይሂ ወሰለም። እዘን ጥራይ ብንያ ኣጅሪ ክትረክብ ትኽእል ኢኻ። ስለዚ ኩሉ ግዜ ንያና ክንዕር ኣለና፣ ንያና ክነፅብቕ ኣለና ማለት እዩ። ንሓዲስ ኣንፍሰና ብልኸይር ኩሉ ግዜ ነዛ ነፍስኻ ብኸይር ጥራይ ትዛረበ። ኣነስ ከምዚ ረቢ ሂቡን እተዝኸውን ኣነ ከምዚ ከምዚ ዝኣመሰለ ኸይራት ገበርኩ ነረ እዚ ንዚ እንተረኪቡ ኩሉ ሓሳብካ ጥራይ ንኸይር ንምግባር ካብ እከይ ካብ ክፋዕት ንምርሓቅ ክኸውን ኣለዎ ማለት እዩ። በዛ ሓሳብካ ጥራይ እውን ኣላ ስብሓን ወተዓላ እንታይ ገብረካ? ኣጅርኻ ኣይሕርመካን እዩ። ኣጅርታት ኸትበልካ ከምቶም ዝሰርሑ ዘለዉ እውን ትረክብ ማለት እዩ። ኩሉ ግዜ እቲ ተግባር ተቐባልነቱን ብልሽውነቱን ሲ ኣብ ምንታይ እዩ ዝረአ? ኣብቲ ንያናትካ እዩ ዝረአ ማለት እዩ። ጥራይ ተግባር ኣይኮነን ወላ እውን ከይገበርካ ከለኻ ስብሓንላህ እንታይ ትረክብ? ኣጅር ትረክብ ኢኻ። ወይቁል ነቢ ስ ሰለም ወመን ካነት ሂጅረትሁ ሊዱንያ ዩሲቡሃ ኣው እምራአትን የንኪሑሃ ፈሂጅረትሁ ኢላ ማ ሃጀረ ኢለይ። ሓደ ሰብ እንተ ደኣ እቲ ህጅራናቱ ወይ ከዓ ዝኾነ ይኹን ተግባር እዩ ጠብዓን፣ ግን ኣብዚ እነቢ ስ ሰለም ብዛዕባ ናይ ህጅራ ጠቂሶም ማለት እዩ። እሞ እቲ ህጅራናቱ ሓደ ሰብ እንተ ደኣ ጥራይ ናይ ኣዱንያ ነይሩ ኮይኑ፣ ምክንያቱ ገለ ሰባት ካብ ዓዲ ናብ ዓዲ ክገይሽ እንከሎ ካብ ዓዲ ናብ ዓዲ ክስደድ እንከሎ ክፈልስ እንከሎ ንምንታይ ዝኸይድ?
ብዙሕ ንያታት ኣሎ፣ ብዙሕ ድልት ኣሎ። ንስራሕ ዝኸይድ ኣሎ፣ ንሸቐጥ ዝኸይድ ኣሎ፣ ንንግዲ ዝኸይድ ኣሎ፣ ንዝፈትዋ ሰበይቲ ትፈትዎ ሰብኣይ ስለ ዘለዎ ተዓዲ ዓዳ ገዲፋ ናብኡ ትኸይድ እሱውን ዓዱ ገዲፉ ናብቲ ሰበይቱ ዘላቶ ዓዲ ይነብር ማለት እዩ። እዘን እንታይ ሕጂ እዚ እንታይ ዘርእየና ዘሎ? እዚ ኩሉ ሕጂ ምእንቲ ምንታይ እዩ? ምእንቲ ናይ ዱንያ ነገር እዩ። እንተ ደኣ ነዚ ዱንያ ነገር ኢልካ ተንቀሳቂስካ ካብ ዓዲ ናብ ዓዲ ኬድካ ብዝያዳ እዚ እውን ምስቲ ኣብ ግዜ ነቢና ሙሓመድ صለ ላሁ ለ ወሰለም ዝነበረ ካብ መካ ንመዲና ክኸዱ ከለዉ እቶም ሰሓባ ነቢ صለ ላሁ ለ ወሰለም ከምኡ ውን ካብ መካ ንምድሪ ሓበሻ ክፈልሱ ከለዉ እዚ ኩሉ ምእንቲ ምንታይ እዩ ነይሩ? ኣብቲ ዲኖም ፀቕጢ ስለ ዘጓነፎም፣ ሽግራት ስለ ዘጓነፎም ሓለዋ ነቲ ሒዞሞ ዝነበሩ እምነትን ዓቂዳን ነቲ ሒዞሞ ዝነበሩ መርገፅን መትከልን ንዕኡ ሓለዋ ኢሎም ምእንቲ ካብ ዲኖም ፍልከት ንኸይብሉ በቲ ኣብ ርእሲኦም ዝካየድ ዘሎ ፀቐጣ እንታይ ገይሮም ማለት እዩ ኩሉ ንብረቶም፣ ዓዶም፣ ኣሕዋቶም፣ ገዝኦም፣ ማሎም ጠንጢኖም ነዚ ዲኖም ዝንምሕላው ካብ ዓዲ ካብ መካ ንምድሪ ሓበሻ ንመዲናን ከይዶም ነይሮም ማለት እዩ። እዚኦም ሕጂ እነቢ ስለ ላ ሰለም ብሉ እዚኦም ፊ ሰቢልላህ ምእንቲ ኣላ ስብሓን ወተዓላ ምእንቲ ረሱል ኢሎም ዓዶም ዝገደፉ እዮም። ስለዚ ከምቲ ንያናቶም ድማ ኣላ ስብሓን ወተዓላ ክህቦም እዩ። ግን እንተ ደኣ ምስኦም ተበገሰሎ ኮይኑ ማለት ምዞም ምእመናን እዚኦም ምዞም ኣስላም እዚኦም ተበገሰ እንተ ደኣ ኣሎ ኮይኑ ካብ መካ ንመዲና ወይ ከዓ ካብ መካ ንምድሪ ሓበሻ ዝኸደ እሞ ከዓ ትመኸዲኡ ናይ ኣዱንያ ነገር እንተ ደኣ ኮይኑ እቲ ነቶም ሊላ ኢሎም ዝወፁ ዝወሃብ ኣጅሪስ ኣይክረኽቦን እዩ። ነቶም ሊላ ኢሎም ዝወፁ ከምኦም ኣይክኸውንን እዩ፣ ንዕኦም እውን ክርክበሎም ኣይክእልን እዩ እዩ ዝብለና ዘሎ ነቢና ሙሓመድ ሰለ ላሁ ዓለይሂ ወሰለም። ከሊመት ሂጅራ ሂጅራ ንገዛእ ርሳ እዛ ቃል እዚኣ እንታይ ማለት እዩ? ሃጀራ ክትብል ከለ ተረክ ማለት እዩ፣ ገዲፉ ማለት እዩ። ወሂጅ ዘን ዓድኻ እንታ ገዲፍካ ካልእ ዓዲ ክትከይድ ከለካ ሂጅራ ይበሃል። ተንተቅል ሂጅራ ፊ ሙስጠላሕ ኣብቲ እስልምና ተርክ ቢላ ብሸክል ዓም ብሓፈሽኡ መሬት ክሕደት ገዲፍካ ናብ መሬት እምነት ክትከይድ ከለካ ማለት እዩ። እዚኣ ሂጅራ ትበሃል ማለት እዩ። ሂጅራ ባቅያ ኢላ ዮም ልቅያማ ሂጅራ እውን ቀፃሊ እዩ እቲ ፍልሰት ማለት እዩ። ስደት ንገዛእ ርእሱ ቀፃሊ እዩ። ኣብ ግዜ ነቢና ሙሓመድ ስ ሰላም ካብ መካ ንምድሪ ሓበሻ ንመዲና ነይሩ እዚ ሂጅራ ባሃል ነይሩ። ሕጂ እውን እንተ ደኣ ሓደ ሰብ ኣብቲ ዲኑ ኣብቲ ሃይማኖቱ እንተ ደኣ ፀቕጥ ኣለዎ ኮይኑ ነዚ ዲኑ እዚ ንክሕሉ ኢሉ ካብ መሬት ፅቕጠት ወይ ከዓ ካብ መሬት ክሕደብ ናብ መሬት እምነት ንክኸይድ ቀፃሊ ማለት እዩ ክኸይድ ኣለዎ ክወፅእ ኣለዎ። ምክንያቱ እታ ዲንካ ሳት ዓበካ ስለ ዝኾነት ንዓ እንተ ደኣ ኸሲርካ ኩሉ ስለ ትኸስር ክትሕልዋ ኣለካ ማለት እዩ። ኢዘን ትንያ ናካ ኩሉ ግዜ ንያ ናይ ኼር ክኸውን ኣለዎ፣ ንያ ናይ ዲንካ ክኸውን ኣለዎ። ዲንካ ንምሕላው ቀዳምነት ንዑ ክትገብር ኣለካ። ናይ ኣዱንያ ነገር ዳሕራይ ክትርክበሉ ትኽእል ኢኻ። ወላ ስብሓን ወተዓላ ርፅቅኻ እውን ክህበካ እዩ ኣብ ዘለኻ ሃሊኻ። ስለዚ ቅድሚ ናይ ኣዱንያ ምሕሰብካስ እቲ ናይ ኣኼራ ትረኽቦ ኣጅሪ ንዕኡ ክትሓስብ ኣለካ፣ ነቲ ዲንካ ሓለዋ ክትገብር ኣለካ ማለት እዩ። ንያ ዑለማ ክተቕስዋ እንከሎ ንያ ክበሃል እንከሎ ቃሉ ኣብ ክልተ ሸነኻት ከነብረሃ ንኽእል ይብሉ ማለት እዩ። ወይ ከዓ ብክልተ ሸነኻት ተኣሳሰረት እያ። ቀዳመይቲ ነገር ንያ ክትበሃል እንከላ ነቲ ተግባራት እትገብሮ ንኣምልኾት ኢልካ ንዒባዳ ኢልካ ዲኻ ትገብሮ ዘለኻ ወይስ መዓልታዊ ተግባርካ ስለ ዝኾነ ኢኻ ትገብሮ ዘለኻ ባህርያዊ ናይ ባህሪኻ ተግባር ኢልካ ዲኻ ትገብሮ ዘለኻስ ከም ልምዲ መጠን ወይስ ናይ ዒባዳ ከም ምዃኑ እትፈላለየሉ ማለት እዩ። ንኣብነት ሓደ ሰብ ክበልዕ ክሰቲ ጨና ክልኬ ብልዕ ንክገድፍ እዚ ነገራት እዚ ምናልባሽ ንክልተ ነገር ክኸውን ይኽእል እዩ። ምናልባሽ ባህሩ ስለ ዝኾነ ወዲ ሰብ ብዘይብልዒ ይነብርን እዩ። ጨና ደስ ዝልኳ ክትገብር ትኽእል ኢኻ፣ ወይ ብልዒ ደስ ኣይበለካን ክትገድፎ ትኽእል ኢኻ። እዘን ሕጂ እዚ ናይ ነፍስኻ ድልት ናይ ሻህዋኻን ናይ ዊንታኻን እዩ። ስለዚ እዚ ሕጂ ክትገብሮ ከለኻ ኣጅሪ ትረኽበሉን ኢኻ። ላኪን እንተ ደኣ ጨና ክትልከ ከለኻ ሱና ኮይኑ ተለኺኻ ኣፍቲ ነቢ ስለ ላሁ ለ ወሰለም ጨና ዝልከይዎ ዝነበሩ ከቅድሚ ሓጅጓሮም ብሕሪ
ሓጅ መዶም ጠዋፍ ክኸዱ ከለዉ ኣብ ጅምዓት ኣብ ገለ ከምዝኣመሰለ ኣብ እኩብ ቦታ ሱና ኢልካ እንተ ገርካዮ ሕጂ ትጨናምልካ ንገዛእ ርእሱ በትንያኻ ሕጂ ፈሊኻዮ ማለት ኢኻ። እዚ ትገብሮ ዘለካ ጥራይ ናይ ልምድኻ ጥራይ ዘይኮነ እንታይ ደኣ ንዒባዳ ኢልካ ትገብሩ ከም ዘለካ ብልዕ ክትበልዕ ከለኻ እውን ሕጂ ንኣብነት ንበሎ ስሑር ክትበልዕ ከለኻ ንክትፀውም ኢልካ ክትበልዖ ከለኻ ሽቑልካ ድማ ደስ ኢሉካ ብልዕ ክትበልዕ ከለካ በበይኑ እዩ ንፀውም ኢልካ ንዒባዳ ኢልካ ነፍስኻ ክድልደለልካ ኢልካ ክትበልዕ ከለኻ ነፍስኻ ክተረልካ ኢልካ ዳሕራይ እውን ተሪርካ ነፍስኻ ኣብ ዒባዳ ኣምልኾት ኣላ ስብሓን ወተዓላ ብግቡእ ንኽትፍፅም ኢልካ እንተ በሊዕካ እዚ ሕጂ ኣጅር ኣለዎ ማለት እዩ። ጥራይ ናይ ነፍስኻ ናይ ድልትካ ናይ ውንታኻ ሻሃዋይ ኮንካን ትሕብል ዘለኻ ንፍስኻ ምሕፃብ ንገዛ ርእሱ ሕጂ ንምንታይ ትሕፀብ ነፍሲ ሙምክን ንክትፀሪ ኢልካ ትሕፀብ ወይ ከዓ ሙቐት ርእስን ኮይኑካ ኢልካ ትሕፀብ ወይ እውን ጀናባ ኣለካ ኮይኑ ወይ ከዓ መዓልቲ ጅምዓት ኮይኑ ትሕፀብ ማለት እዩ። ሕጂ እቲ ክዝሕለካ ኢልካ ትገብሮን ወይ ከዓ ንኽነፍስኻ ንኽትፀሪ ኢልካ ትሕፀቦን እዚ ሕጂ ከም ዓዳ ከም ናይ ልምድኻ ስለ ዝኾነ ወዲ ሰብ ይሕፀብ እዩ፣ ወዲ ሰብ ዋዕዋዕ ኮይኑዎ ክሕፀብ ክፈት እዩ። እዚ ስለ ዝኾነ ሕጂ ኣጅር የብሉን። ላኪን ጀናባ ኮይንካ ስለ ዘለካ ጀናባ ኢልካ ንኽትጠሃር ንፅሬት ኢልካ እንዳ ትሓፂብካ ሕጂ ኣጅር ኣለዎ ማለት እዩ። ምክንያቱ እዚ ኣላ ስብሓን ወተዓላ ዝኣዘዘካ ስለ ዝኾነ ትእዛዝ ኣላ ስብሓን ወተዓላ ንኽትዕድ ንዕኡ ኣኽብዖት ኢልካ ስለ ዝፈፀምካዮ ኣጅር ኣለዎ ማለት እዩ። ኢዘን እዚ ዝፈላለዮ ጅምዓት ክትሕፀብ ከለኻ ሱና ናይ ነቢ ሙሓመድ ስ ሰለም ኢልካ ክትሕፀብ ከለካ ፍሉይ ይኸውን ማለት እዩ። እዚ ሕጂ ካብቲ ዝፈላለዩ ከምኡ እውን እንታይ ትፈላለየሉ ዓይነት ናይቲ ዒባዳ ናይቲ ኣምልኾ ትገብሮ ኢዘን ሰላት ክንሰግድ ከለና ሕጂ ክልተ ረክዓ ክሰግድ ከለኻ ክልተ ረክዓ ምናልባሽ ሰላት ልፈጅር ክኸውን ይኽእል እዩ፣ ሱና ናይ ፈጅሪ ክኸውን ይኽእል እዩ፣ ተሕየት መስጂድ ክኸውን ይኽእል እዩ። ስለዚ ፈጅሪ መስጊድ እቱ ክትብ ከለኻ ላዝም ክትፈልለካ ትንያኻ ሕጂ ብምንታይ ካ ትፈልዮ ብንያ ዘን ረክዓትን ስግደን ዘለኹ እማ ተሕየት መስጊድ ኢልካ ነይትካ ብልብኻ ሰግጅድ ማለት እዩ። ወይ እውን ትሕየት መስጊድ ዘይኮነ ካልእ ትነይት ሱነት ልፈጅር ኢልካ እውን ትሰግድ ወይ ጀማዓ ጀሚሮም እተ ፀኒሖም ኻ እውን ተኺልካ ምስኦም ክትኣትዩ ምስኦም ክትኣት ከለካ ሕጂ ትሕየት መስጊድ ኢልካ ክትኣትዩ ትኽእልን ኢኻ። ወላ ሱነት ልፈጅር ሱና ቀብሊ ኢልካ ኣይትሰግድ እንታይ ደኣ ፈርዲ ሰግዱ ስለፀንሑኻ ሕጂ ብንያ ናይ ምንታይ ከተኣቱ ማለት እዩ፣ ብንያ ናይ ፈርዲ። እዘ እንታይ ትፈላ ኣለካ ማለት እዩ። እዚ ትገብሮ ዝሰርሖ ዘለካ ዒባዳ ተመሳሳለይ ዕባዳታት ስለ ዘሎ ሰላዋት ሕጂ ብዙሕ ዓይነት እዩ ዘሎ ሰላት፣ ፈርድ ኣሎ፣ ሱና ኣሎ፣ ፈርድ ዐይን ዝኾነሎ፣ ፈርድ ኪፋያ ዝኾነሎ፣ ሰላት ልዒድ ኣሎ፣ ሰላት ዙሁር ኣሎ፣ ሰላት መቕረብ ኣሎ፣ ሰላት ልዕሻ ኣሎ። እዚ ሕጂ ኩሉ ክትፈላለዩ ኣለካ ማለት እዩ። ስለዚ እቲ ንያ ብምንታይ ካትፈልዮ ብንያ። ከምኡ ውን ፆም ፆም ትፅም ከለካ እንተ ፀምካ እውን ንምንታይ ካትፀውም ዘለካ ትፈልለካ ኣኖ ፆም ብዙሕ ዓይነት ዘሎ ረመን ፆም ናይ ረመን ኣሎ ረን ካ ካትፀም ዘለካ ርሑ ረመን ስለዝኾነ ወይስ ረመን ዝሓለፈካ ቀضእ ንኡ ዕዳ ስለ ዘለካ ንዑ ንክትፈድድ ካትፀውም ዘለካ ወይስ ሱና ናይ ሶኑይ ናይ ሓሙስ ኮይኑ ድዩ ወይ ኣያም ልቢድ ኣብ ፍርቂ ወርሒ ዝፅዎም ዲ ካትፀውም ዘለካ ወይስ ናይ ሓጅ ተረፍ ነይሩካ ፆም ክትፀሞ ዝግብአካ ኣብ ሓጅ ምክንያቱ ክትሓርት ስለ ዘይከኣልካ እንተ ክትሓርት ዘይከኣልካ እንታይ ካትገብር ሰለስተ መዓልቲ ኣብ ሓጅ ትፆመን ዳሕራይ ምስ ተመለስካ ንዓድኻ ድማ ሸውዓተ መዓልቲ ትምልእ። ወይስ ከፋራ ናይ ስያም ዲኻ ትፀውም ዘለካ ማለት ከፋራ ናይ ማሕላ ምሕልካ ነርካ እሞ ኣብ ማሕላ ስለ ዝተጋገኻ ንዕኡ ንኽት ድምስስ ኢልካ ከፋራ ናቱ ዲኻ ትፀውም ዘለካ ኢዘን ፆም ኣብ ብዙሕ እሱ ፆም ፆም እዩ፣ ግን ኣብ ብዙሕ ዓይነታት ዝምቀል። ስለዚ ክትውስን ኣለካ ማለት እዩ። እዚ ብምንታይ ኢኻ ትውስኖ? ብንያ ኢኻ ትውስኖ ማለት እዩ። ንያ እንተደኣ ዘየሎ እውን ክውሰን ኣይክእልን እዩ ማለት እዩ። ስለዚ እንታይ ኢኻ ከም ፆምካ ክፍለጥ ኣለዎ። እዚ ሕጂ እንታይ ትፈልየሉ ማለት እቲ ንያ እዚ ሓደ ወጅሂ ዝረኣናዮ እዚ ሓደ ገፅ ምንታይ ይኸውን ማለት እዩ። ኣብ መንጎ እቲ ሓደ ዓይነት ዝኾነ ዒባዳታት ንዑ ክትፈላለየሉ ማለት እዩ። ፆም ናይ ምንታይ ፆም እዩ? ናይ ምንታይ ሰላት እያ ትሰግደላ ማለት እዩ። ወይ እውን እንታይ ትፈላለየሉ ኢልና ማለት እዩ፣ እቲ ንሊላ ኣምልኾት ኢልካ ትገብሮን ዒባዳ ኢልካ ትገብሮን ዓዳ ልምዲ ኢልካ ትገብሮን እውን ትፈላለዮ ማለት እዩ። ምክንያቱ ንልምዲ ኢልካ ትገብሮ ኣጅሪ የብሉን፣ ንዒባዳ ኢልካ ትገብሮ ንሱ ሓደ ስራሕ እዩ፣ ግን ኣጅሪ ስለ ዘለዎ
ካልይቲ ነጥቢ እውን ኣብ ምንታይ ኣላ ማለት እዩ ብዛዕባ ናይ ንያ ብንያ ድማ እንታይ ንፈሊ እቲ ትገብሮ ዘለኻ ትሰርሖ ዘለኻ ስራሕ ንመን ኢኻ ትገብሮ ዘለኻ ሰላት ክሰግድ እንከለኹ ንመን እየ ዝሰግድ ዘለኹ ስያን ክፅቦ እንከለኹ ንመን እየ ዝገብር ዘለኹ ሓቂ ክዛረብ ከለኹስ ንመን እየ ሓቂ ተዛሪበ ፈኢዘን እዚ እዩ ሕጂ ሃል ህዋ ልላህ ኢልካ ዲኻ ትገብሮ ዘለኻ ወይስ ካልኦት ምስኡ ሽርካ ትገብረሎም ኣለኻ ወይስ ካልእ ንያ ኣለካ ካልእ ጠለብ ኣለካ ወይስ ካልእ ሓሳብ ኣለካ እዘን እዚ ልመቕሱድ ፊሁ ማዕና አልእኽላስ እቲ ንፅህና ናይ ልብኻ እዚ ነገር እዚ ክትገብሮ ከለኻ ንልላህ ኢልካ ክትገብሮም ከለኻ እዚ እቲ ዝጥለብ ማለት እዩ ንያ እዚ እዩ እማ ምናልባሽ ስኻ ሰናይ ተግባር ክትገብር ትኽእል ኢ ገንዘብ ክተውፅእ መስኪን ክትዕንግል ዘኽታም ክተሐጉስ ትኽእል ኢኻ ግን እንተ ደኣ ንሰብ ክርኡልካን ክሰምዑልካን እንተ ደኣ ኮይኑ እዚ ሕጂ ካልእ እዩ እንተ ደኣ ሊላህ ኢልካ ጌርካ ድማ ካልእ እዩ ማለት እዩ ብምንታይ ዝፈላለታ ስራሕ ሓንቲ እያ በትየን እያ ሊላህ ኢልካ ክትገብራ ከለኻን ወይ ናይ ኣዱንያ መክሰብ ደሊኻ ኣብ ቅድሚ ሰብ ለጋሲ ክትበሃል ኣብ ቅድሚ ሰብ እዚ ሰብ እዚ ከምዚ ይገብር ይኹን ክትበሃል ኢልካ እንተ ደኣ ኮይኑ እዚ ሕጂ ብምንታይ ዝፈላለ በታንያኻ ወኒያ መን ፈልጣ ዝፈልጣ የለን ብጀካ ኣላ ስብሓን ወተዓላ እስኻ ድማ ንትፈልጣ ማለት እዩ ምክንያቱ እስኻ ስለ ዝኾንካ በዓል ጉዳይ ስለዚ እታ ንያ ንገዛእ ርእሳ እንታይ እያ ነቲ ነገርቲ ክትሓስቦን ከለኻ ብልብኻ ክትህክነሉን ክትእምተሉን ከለኻ እዚ እቲ ንያ ዝበሃል ማለት እዩ فالنية كما عرفها العلماء قالوا النية هي القصد إلى الشيء والعزيمة على فعله إذن نية خبها الكلو حدا نجر حسيبك تقبرون كلها مخاهك إنك نزي إلي إخقبرو ما أنت زي إلي إخقبرو تبلن كلها أزيت نية زبها المالتيو ثانية دما بوتاناتها من تأيو أبل بخا والنية محلها القلب كل جزية ثانية من تأيو زلا أبل بتلم الحاس تبلو ንያ ኣይኮነ ናይ ውስን እዩ ምክ መልሓስካ ድላይካ ክትዛረብ ትኽእል ኢኻ ሕጂ ክሰግዱ ከለዉ ነወይቱ ልላሂ ተዓላ ብል ወይ ከዓ ነወይቱ ሰውመ ጋዲን ልላሂ ተዓላ ይብል እዚ ሕጂ መልሓስካ ክትብሎ ከለኻ እቲ ግዴታ ኣብ ልብኻ ከምኡሉ ማለት ኣይኮነን ኣላ ዓለም እቲ ልብኻ ዘሎ ረቢ እዩ ዝፈልጦ ንስኻ እውን ትፈልጦ ኣለኻ ላኪን እዘን ጉዳይ ናይ ንያ ኣብ መልሓስ ኣይኮነን ኣብ ምንታይ ደኣ ኣብ ልቢ እዩ ሊዛሊክ ዑለማ እብሉ አልጃህሩ ብንያ ቢድዓ ጃህር ብንያ መልሓስካ ነወይቱ ከምዚ ካ ትብል ብዝያዳ ኣብ ሰላት እዚ ቢድዓ እዩ ዝቁፅር ኣይስ ኣን እቶም ኣስሓብ ነቢ صለ ላه ለ ወሰለም ይኹኑ ነቢና ሙሓመድ صለ ላه ለ ወሰለም ሰላት ክሰግዱ ከለዉ ነወይቱ እሰሊ ኢሎም ቅድሚ ሰላት ደው ኢሎም ነዚ ነገር እዚ ገብሩ ይነበሩን እንታይ ደኣ ታንየኦም ኣብ ምንታይ ኣ ነራ ማለት እዩ ኣብ ልቦም እዛ ሰላት እዚኣ ክሰግድዋ ከም ዝኾኑ ነይቶም ኣለዉ ሓሲቦም እዛ ሰላት እዚኣ እንታይ እያ ዝሕርድያ መቕረብን ኣብ ልቦም ኣላ ክንደረካ ከም ዝሰግዱ ወሲኖም ኣለዉ ማለት እዩ ብከምዚ ነይሩ እቲ ጉዳይ ናይ ኣማ ብመልሓስካ ነወይቱ ክትብል ሰዋ ኣብ ስያም ኮይኑ ኣብ ሰላት ኮይኑ እዚ የለን ማለት እዩ ሕጂ እውን ኩሉ ግዜ ዋላ ሕጂ ዘካት ክተውፅእ ከለኻ ክትህብ ከለኻ ነወይቱ ኢልካ ኣብ ቅድነቲ መስጊድ ናሃብካ ከለኻ ነወይቱ እናሃ 100 ርያል እዛ 100 ቅርሺ ንዘካት እያ ወይ ከዓ ሰደቃ እያ ኢልካ ኣይትዛረብን ኢኻ ኣብኡ ከለካ ኢኻ ትህብ ማለት እዩ ምክንያቱ ኣብ ልብኻ ስለ ዝወሰንካ እታ ገንዘብ ክትባ ከለኻ ፈሊጥካ ኣለኻ እዛ ገንዘብ እዚኣ ዛ ዘካድያ ወይስ ንሰደቃ ኢኻ ትዎ ዘለኻ እዚ ሕጂ ኣብ ምንታይ ኢኻ ትውስኖ ኣብቲ ልብኻ ማለት እዩ ፈኢዘን ትንያ ቀንዲ ነገር ካብ ምንታይ ዝብገስ ምስ ምንታይ ተኣሳሰረ እዩ ካብ ልቢ ናብ ልቢ ምስኡ ተኣሳሰረ ማለት እዩ እንያ ትናታ ካብቲ ጠቕምናታ እውን እንተ ደኣ ክንርኢ ኮይንና ዑለማ እብሉ ንያ ንገዛእ ርእሱ እቲ ሙባሕ ዝነበረ ማለት ገዛእ ርእሱ ንክትገብሮ ኣጅሪ ዘይብሉ እንከሎ ላኪን ብንያኻ እዚ ሙባሕ ነገር እዚ ፍቁድ ነገር ሲ እንታይ ይቁፅር ማለት እዩ ኣብ ዒባዳ ክቁፅር ማለት እዩ ምክንያቱ ንያ ሳሊሓ ፅቡቕ ንያ ስለ ዝገበርካ ወላቲ ሙባሕ ዝኾነ ነገር እቲ ፍቁድ ዝኾነ ንክትገብሮን ንክትገድፎን ፍቁድ ዝኾነ ነገር እዚ ብንያ ናብ ምንታይ ክትልውጦ ትኽእል ማለት እዩ ናብ ዒባዳ ክትለውጦ ትኽእል ኢኻ ማለት እዩ النبي صلى الله عليه وسلم سعد بن أبي وقاص رضي الله عنه تايلمو يا سعد إنك لن تنفق نفقة تبتغي بها وجه الله إلا أجرت عليها حتى ما تجعل في امرأتك ما
ማለት ዝኾነ ይኹን ማል እተውፅኦ ሊላህ ኢልካ ኣላ ስብሓን ወተዓላ ኣጅሪ ክኸትበልካ እዩ። ወላ እውን እታ ሓንቲ ኩላሶ ንሰበይትኻ እተኸልሳ እውን እዚኣ ሕጂ እንተ ደኣ ንያ ሳሊሓ ነይረኳ ኮይኑ ኣጅሪ እውን ክትረኽበላ ኢኻ። ምክንያቱ ንሰበይትኻ ክተኸልሳ ከለኻ ክተብልዓ ከለኻ እዚ ናይ ፀወታን ናይ ፍቕርና መንጎኹም ዘርኢ እዩ ደኣ እምበር ካልእ ኣይኮነን። ግን እሞ እዚ ትገብሮ ዘለኻ ተግባር እዚ እንተ ደኣ ንያኻ ሳልሕ ቁኑዕ ንያ እንተ ደኣ ኮይኑ እዛ ሰብ እዚኣ ሰበይተይ ስለ ዝኾነት እሞ ከዓ ክሐጉሳ ኢልካ ትንያናካ እንተ ደኣ ከምዝኣመሰለ ኮይኑ ኣጅሪ ትረክብ ማለት እዩ። ምክንያቱ ነዛ ሰብ እዚኣ ዕፋፍ ካብቲ ሓራም ምርኣይ ካብ ጌጋ ምግባር ካብኡ ክትሕልዋ ነፍስኻ እውን ካብ ሓራም ንኽትሕሉኢልካ ብሓላል ምስ ጓል ንሰይቲ ንኽትራኸብ ኢልካ እንተ ደኣ ኮይኑ ወላ እውን እቲ ፆታዊ ርክብ ትገብሮ ምስ ሰበይትኻ እውን ኣጅሪ ኣለዎ። ምክንያቱ ነቢ ስለ ላሁ ለ ወሰለም ይብሉ እዚ ነገር እዚ ልክ ሓደ ሰብ እንተ ደኣ እቲ ፆታዊ ርክብ ኣብ ረቢ ዘየፍቀዶ ኣብ ኣላ ዘየፍቀዶ እንተ ደኣ ገይርዎ ዘንቢ ምሻ ኣለዎ። ልክ እንተ ደኣ ኣብቲ ኣላ ስብሓን ወተዓላ ዝፍቀደሉ ብሓላል ዝወሰዳ ሰበይቱ ምስኣ እንተ ደኣ ፈፂሞ ከዓ ኣጅሪ ኣለዎ ስለ ዝበሉና። ስለዚ ወላ እውን ትርክብ ኣብ መንጎ ሰብኣይን ሰበይትን ዘሎ ንሱ እውን በቲ ተሓስቦ ንያኻ ነፍስኻ ዕፋፍ ክትገብረላ ካብ ሓራም ንኽትክልክላ ነታ ሰበይትኻ እውን ካብ ሓራም ንኽትክልከል ኢልካ እንተ ደኣ ካብ ሓራም ንምርኣይ ኢልካ ንስኻ ንሳን እንተ ደኣ ጌርኩምሞ እዚ ነገር እዚ ኣጅሪ ከም ትረኽብሉ ነቢ ስ ሰለም ሓቢሮምና እዮም። ስለዚ እዚ ነገር እዚ ሕጂ ኩላህና ብሙባሕ ዩ ንኽትምርዖ ንገዛ ርእሱ ዋጅብ ኣይኮነን፣ ንኽትሰበይትኻ ንኽትመፃ ግዴታ ዋጅብ ኣይኮነን። ላኪን ሕጂ እዚ ፍቑድ እዩ ማለት እዩ ኣላ ስብሓን ወተዓላ ኣፍቂዱልካ እዩ። እንተ ደኣ ተመሪዕኻያ ነዛ ሰብ እዚኣ ምስኣ ፆታዊ ርክብ ክትፍፅም ሙባሕ እዩ ማለት እዩ፣ ፍቑድ እዩ። ላኪን እንተ ደኣ ትንያኻ ንያ ሳሊሓ እንተ ደኣ ኮይና እንታይ ትረክብ ማለት እዩ? ኣጅር ትረክብ። ሊዛሊክ ወሊ ኩል ምርእን ማነዋ ወይቁሉ ነቢ ስ ሰለም ወፊ ቢድዒ ኣሓዲኩም ሰደቃ ወፊ ቢድዒ ኣሓዲኩም صدق قالوا يا رسول الله أيأتي أحدنا شهوته ويكون له أجر قال أرأيتم لو وضعها في حرام أليس كان يكون عليه وزر فكذلك إذا وضعها في الحلال فله أجر. إذن أزيتي حديثنا نبينا محمد صلى الله عليه وسلم زعباني سبعين سبيت فتصم وصطا وركبسي أجري خمز الله وانتدعى ناتهم نيا قنوع نيا انتدعى كوينو. ላኪን እዚ ሙባሕ ዝበልናዮ እዚ ፍቑድ ዝበልናዮ ናብ ቁርባ ናብ ዒባዳ ክልወጥ እንተ ደኣ ኮይኑ ኣሎ ከማልኦ ዘለዎ ቅድመ ኩነት ወይ ከዓ እቲ ከማልኦ ዘለዎ ረቑሕ ነገራት፣ ቀዳማይ ነገር እታ እትገብራ ዘለኻ ሙባሕ ንበይና ዒባዳ ከምዃና ኣይትወሰንን እያ። እንታይ ደኣ እዛ ነገር እዚኣ ዒባዳ ኣይኮነትን፣ እንታይ ደኣ በቲ ንያናት ከዓ ትልወጥ ዘላ ማለት እዩ። ስለዚ እታ ሙባሕ ንገዛ ርእሳ ንበይና ዒባዳ ክትከውን ኣይትኽእልን እያ። ንኣብነት ሕጂ ደው ክትብል ወይ ኮፍ ክትብል ክትከይድ እዚ ሙባሕ እዩ፣ ምክንያቱ ኣድላይ ነገር ስለ ዝኾነት መፅ ትኸይድ ደው ትብል ኮፍ ትብል። ላኪን ኣነ ሊላሂ ለ ደው ክብል ሙሉእ መዓልቲ እንተ ዳኢልካ እዚ ሕጂ ኣይልወጥን እዩ፣ ዒባዳ ክኸውን ኣይክእልን እዩ። ምክንያቱ ሓታ ጊዜ ነቢና ሓ ሰለም ሓደ ኣብ እስራኤል ዝበሃል ነሩ ካብቶም ኣስሓብ ነቢ ቃል ሃ ኣብ እስራኤል ነዘረ ኣን የቁመ ወላ የቆድ ወላ የስተضላ ወላ የተከለም ወየሱም። እንታይ ኢሉ መብፅዓፊ ማለት እዩ ደው ንኽብል ኮፍ ንኸይብል ፅላል ንኸይፅልል ንኸይዛረብ ከምኡውን ኣብ ርእሲኡ ክፀውም ከም ዝወሰነ መብፅዓ ከም ዝኣተወ ኣስሓባ ረዲ ላሁ ዓንሁም ነቢና ሙሓመድ ስ ሰለም ይነግርዎም ማለት ነቢ ስ ሰለም እንታይ ኢሎም መሊሶም ምሩሁ ፈልየተከለም ወልየስተضል ወልየቁዕድ ወልዩቲመ ሰውማ ኪዱ ንገርዎ ኢኹም ከምዚ ኢልካ ተኣዚዝካ ኣለኻ በልዎ፣ ተዛረብ፣ ኣፅልል፣ ኮፍ በል፣ ጾምካ ግን መላእዮ። ኢዘን እንታይ ማለት እዩ ዝሕጂ እቲ ሙባሕ ዝነበረ ንገዛ ርእሱ ንበይኑስ ዒባዳ ክኸውን ኣይክእልን እዩ። እዚ ክንፈልጦ ኣለና ማለት እዩ። ምክንያቱ ድሕሪ ሕጂ ዝኾነ ሙባሕ ነገርሲ ዒባዳ ገርና ንኸይንወስዶ እንታይ ደኣ እቲ ሙባሕ ዝበልናዮ ናብ ዒባዳ ዝሰጋገር እንተ ደኣ ኮይኑ ወሲላ ናይ ዒባዳ እንተ ደኣ ኮይኑ ናብ ዒባዳ ዘበፅሕ እንተ ደኣ ኮይኑ እዩ ደኣ እምበር እንተ ደኣ ከምኡ ዘይኮነ ክልወጥ ኣይክእልን እዩ። ንኣብነት እንተ ደኣ ሕጂ ሓደ ሰብ
ማል ትጃራ ክገብር ወይ ከዓ ክነግድ ማል ገንዘብ ክኸስብ እዚ ሕጂ ሙባሕ እዩ። ላኪን ሕጂ እዚ ንበይኑ ዕባዳ ክብል ኣይክእል ኢላ ወሲላ እንተ ደኣ ገይሩ ኣነስ እዚ ማል እዚ ኸሲበ ናብ ጅሃድ ናብ ዘኽታም ምዕንጋል ናብ መሻኪን ምጥቃም ንህዝቢ ንምጥቃም ኢሉ እንተ ደኣ ነይትሉ ሕጂ እቲ ማለት ዝኸስቦ ዘሎ ዝሰርሖ ዘሎ እንታይ ይኸውን ማለት እዩ? ዒባዳ ይኾነሉ ማለት እዩ። ከምኡውን ወላ ትበልዖን ትሰትዮን ንሱ ዘይኮነ እንታይ ደኣ ንዒባዳ ንክሕግዘኒ እንተ ደኣ ዘይበልዐ ኣይመና ይብሉ ኣብ ዓድና። እንተ ደኣ ዘይበላዕካ ዘይሰተኻ ክትሰንፍ ኢኻ። ከም ግቡእ እውን እቲ ኣላ ስብሓን ወተዓላ ዝኣዘዘካ ናይ ሰላት ኮይኑ ሰላት ሌል ኮይኑ ሰላት ናይ መዓልቲ ናይ ለይቲ ኮይኑ ካልእ ነገራት እውን ኣላ ስብሓን ወተዓላ ዝኣዘዘካ ክተጎድል ስለ ዝኾንካ ንዓኻ ዝኣክል ክትበልዕ ኣለካ ማለት እዩ። እሞ እንተ ደኣ እዚ ትበልዖ ዘለካ ብንያ እቲ ዒባዳ ንኽጠቕመካ ኢልካ እንተ ደኣ ጌርካዮ ዓጅሪ ትረኽበሉ ማለት እዩ። ከምኡ ውን ወላ እውን ትድቃስ ትድቅሶ ከለኻ ሕጂ ቁርብ ዓሪፈ ምእንቲ ብዝያዳ ዳሕራይ ክትስእን ከለኹ ነሻጥ ገይረ ኣክቲቭ ኮይነ ክትስእ ኢልካ ፍሬሽ ኮይነ ክትስእ እሞ እቲ ዒባዳይ ክቕፅል እቲ ንሰብ ዝገብሮ ዝነበርኩ ረብሓ ንክቕፅል ኢልካ እንተ ደኣ ደቂስካ እታ ድቅሳ ዘለኻ እንታይ ትኸማት እዩ ኣጅሪ ትኽተበልካ ከም ዒባዳ ትቕፅለልካ ማለት እዩ። ኣብ ርእሲኡ ጠብዓ ነዚ ነገር እዚ ልከ ከም ፍርዲ ወይ ከዓ ከም ተሽሪዕ ኢላ ኣላ ስብሓን ወተዓላ ከም ዝሸርዖ ጌርካ ክትወስዶ የብልካን ብል እንታይ ደኣ እዚ ነገር እዚ ፍቑድ እዩ ኣላ ስብሓን ወተዓላ ኣፍቂዱልካ እዩ። ላኪን እዚ ሓላል እዚ እዚ ፍቑድ እዚስ ናብ ኸይር ንኸብፅሓኒ ኢልካ ካትንይት ዳኣ እምበር ንሱ ንበይኑ ከም ሸርዒ ኮይንካ ክትወስዶ የብልካን ማለት እቲ ሙባሕ እቲ ኣላ ስብሓን ወተዓላ ዘፍቀዶ ከም ፍቑድ ጌርካ ክትሪኦ የብልካን ከም ዋጅብ ከም ሱና ጌርካ ክትሪኦ የብልካን ኢላ ጥራይ ከም ሙባሕ ኮይኑ ትሪኦ ግን ናብ ምንታይ ከብፅሓካ ናብ ዒባዳ ከብፅሓካ። መጨረሻ ዓላ ኩልን ካብቲ ፈዋኢድ ናይዚ ሓዲስ እዚ ንወስዶ እቲ ንያ ንገዛ ርእሱ እቲ ምህቃእ ንክእል ንብሎ ወይ ከዓ እቲ ምእማት ሓደ ነገር ክትእምት ከለኻ ካብ ኢማን ተበገሰ ከም ምዃኑ። ምክንያቱ ኢማን ካብ ምንታይ ትብገስ? ብቐንዲ ካብ ልቢ። ንያ ድማ ካብ ምንታይ እዩ ዝብገስ? ወይ ከዓ ናይ ምንታይ ስራሓት እዩ? ናይ ልቢ ስራሓት እዩ። ስለዚ እቲ ኢማን ከምቲ ኣህል ሱና ወልጀማዓ ዝብልዎ ሁወ ተስዲቁ ብልጅናን ወኑጥቁ ብልሳን ወዓመሉ ብልኣርካን። እዘን እቲ ንያ ንገዛ ርእሱ ዑለማ ክጠቕሱ ከለዉ ሁማ እንታይ ኢሎም ተስዲቁ ብልጅናን ብልብኻ ምእማን ማለት እዩ። እዘን እታ ንያ ድማ ካብ ምንታይ ትጅምር? ካብዚ እምነት እዚ ትጅምር ማለት እዩ። ወኑጥቁም ብልሳን ብመልሓስካ ድማ ትነጥቆ ብቲ ኣካላትካ እውን እትፍፅሞን እዩ ናይ ኢማን ጉዳይ ዘርኢ። ከምኡውን እዚ ሓዲስ እዚ እቲ ካብቲ ዝሃበና ፋይዳታት እንታይ ኣሎ ማለት እዩ እኖ ዝኾነ ይኹን ኣስላማይሲ ዝኾነ ነገር ክፍፅም ክገብር ክሓስብ እንከሎስ መጀመርያ እዚ ነገር ዝገብሮ ዘሎ ክፈልጥ ኣለዎ። ሃል ኣላ ስብሓን ወተዓላ ዝሸርዖ ድዩ ኣይኮነን? ኣብ ሸርዒ እስልምና ኣሎ ድዩ የለን? እንታይ እቲ ናቱ ደንቢ? ሓራም ድዩ ሓላል? ሙባሕ ድዩ ዋጅብ ድዩ? ጥራይ ሓላል ሓራም ዘይኮነ ኣብ ርእሲ እውን ዋጅብ ድዩ ሱና ድዩ ክፈልጥ ኣለዎ ማለት እዩ። ስለዚ እዚ ነገራት ክፈልጥ እንከሎ ሽዑ ታንያ ናቱ ንዒባዳ እዩ ዝገብር ዘሎ ወይስ ዓዳ? ናይ ዓዳ ድዩ ናይ ዒባዳ ክፍለየሉ ማለት እዩ። ከምኡ ውን እዚ ሓዲስ እዚ ታንያ ቀንዲ ካብቲ ቅድሚ ኩለት ናይ ዝኾነ ይኹን ሰናይ ተግባራት ከም ምዃና ሸርጥ ልልኣዕማል ወጣዓት ከም ምዃኑ ንሪያ ማለት እዩ። እንተ ደኣ ብዘይ ከዓ ብዘይ ንያ እንተ ደኣ ተገይሩ ዝኾነ ይኹን ተግባር ወላ እውን ፅቡቕ ሰናይ ተግባር ይኹን ወላ እውን ሰላት ንገዛ ርእሳ ካብኣ ዝዓብየለን ፆም ካብኡ ዝዓብየለን ሓጅ ካብኡ ዝዓብየለን እንተ ደኣ ቁኑዕ ንያ ዘየብሉ ኮይኑ ወይ ከዓ ዘይነየትካ እንተ ደኣ ኮይንካ ናብዚ ነገር እዚ ንኽትኣቱ ነዚ ነገር እዚ ንኽትፍፅም ኣጅሪ ኣይ ክኽተበካን እዩ። ትገበርከያ ተግባር እውን ባጥል ክኸውን እዩ ማለት እዩ። ስለዚ ታንያ ቦታ ናታ ዓባእያ ቅድመ ኾነት ናይ ሰናይ ተግባርያ እሞኒ ኩላህና ክንጥንቀቐላ ኣለና ማለት እዩ። ከምቲ ዝበልናያ እውን ትንያና ቁኑዕ ንያ ክኸውን ኣለዎን ኣላ ስብሓን ወተዓላ ክፈትወልናን ኣላ ስብሓን ወተዓላ ክረድየልናን ምእንቱ ኢልና ክንገብር ኣለና ማለት እዩ። ኣብ ርእሲኡ ድማ ነቲ ንገብሮ ዘለና እውን ክንፈልዮ ኣለና ማለት እዩ። ናይ ዒባዳ ዲና ንገብሮ ዘለና ወይስ ናይ ዓዳ ናይ ልምዲ? እሞ ከዓ ኣብ ርእሲኡ እውን እቲ ንገብሮ ዘለና ሱና ድዩ ፈርዲ ድዩ ክንደ እዩ ክንፈልዮ ኣለና ማለት እዩ። እዚ ድማ ብምንታይ ዝኸውን ኩሉ በቲ ድያ በቲ ብልብኻ እትህቅኖን እትሓስቦን። أقول قولي هذا وأسأل الله سبحانه وتعالى أن ينفعنا بما سمعنا وأن يعلمنا ما ينفعنا وصلى الله على نبينا محمد وعلى آله وصحبه وسلم.